ሰላም ጓደኞቼ እንኳን በሰላም መጣችሁ ወደ ትምሕርት 7 ዛሬ ስለ ኤንድ ስለ ኦር ስለ ይበልጣል እኩል ይሆናልና ስለ ያንሳል እኩል ይሆናል እንዲሁም ስለ ቅንፍ አጠቃቀም እንማራለን። በባለፈው ትምህርት ስለ ላይክ ተምረን ነበር። ላይክ ማለት መረጃን ስንመርጥ ተመሳሳይ የሆኑ ነገሮችን እንዲያመጣልን የምናደርግበት ቁልፍ ቃል ነው። ኢን ኖት ኢን ማለት ቃላትን ወይም የተለያዩ አነስተኛ መረጃዎችን ሰብስበን እነሱን የሚመስል ነገር መርጦ ያሳየናል ወይም ከስብስብ ውስጥ የሌለውን ነገር መርጦ ያሳየናል። ይበልጣል ያንሳል ከቁጥር ጋር የምንጠቀማቸው ምልክቶች ናቸው። ከ10 በላይ የሆነ ነገር ለምሳሌ ከ100 በላይ የሆነ ወይ ከዛ በታች የሆነ እድሜ ሊሆን ይችላል። ማንኛውም ነገር ከቁጥር ጋር የተገናኘ በምልክት እናጣራለን መረጃን ስንመርጥ። በተመሳሳይ መንገድ እኩል አይደለም የሚለውንም እንጠቀምበታለን። ከቁጥር ጋር ሊሆን ይችላል ወይም ደግሞ ከሐረግ ጋርም እንጠቀምበታለን። is not null የሚለው ደግሞ እኩል አይደለም የሚለውን ሳይሆን null በሚሆን ጊዜ is not ብለን እንደምንጠቀም ባለፈው አይተናል። ምን ያህል መረጃ መልሰን እንዳገኘን መረጃን ሰሌክት በመናደርግበት ጊዜ ማወቅ ከፈለግን count ብለን መቁጠር እንደምንችልም አይተናል። እነዚህ ነገሮች መልሳችሁ መከለስ ካስፈልጋችሁ ትምሕርት 6ን እንደገና መመልከት ትችላላችሁ። ወደ ድረ ገጻችን እንሂድና የዛሬውን ትምህርት እንቀጥላለን። ዛሬ መረጃን በማስገባት እንጀምራለን። መረጃችንን አስገብተናል። ምን እንዳለን እንመልከት። ትክክለኛ የሰው ስሞችና የመጽሐፍት ስሞች ጨምሬ አዘጋጅቻለሁኝ። ብዙ መረጃ በሰንጠረዣችን ውስጥ አለ። ስንት መጽሐፍት እንዳሉ ማወቅ ስንፈልግ በተማርነው መሰረት ካውንት ብለን መቁጠር እንችላለን። 2 ላይ ብንሄድ 50 መጽሐፍት እንዳሉን ይነግረናል። ዛሬ ከምንመለከታቸው ነገሮች መካከል ይበልጣል እኩል ይሆናል እና ያንሳል እኩል ይሆናል ይገኙበታል። ከቤተ መጽሐፍት ውስጥ ለ3 ሳምንትና ከዛ በላይ መዋስ የምንችላቸውን መጽሐፍ ማየት ከፈለግን ይበልጣል ብለን እኩል ይሆናል እንጨምራለን። ምክንያቱም 3ም እንድትገባበት ስለምንፈልግ እኩል ይሆናልን ባልጨምር ከ3 ሳምንት በላይ ብቻ መዋስ የምንችላቸውን መጽሐፍት ያሳየናል። ግን 3ም እንዲኖርበት ስለምፈልግ እኩል ይሆናልን እጨምራለሁኝ። በዚህ ጊዜ ከ3 ሳምንት በላይ ያሉ መጽሐፍት ብቻ ናቸው ያሉት። እኩል ይሆናል ከጨመርኩኝ 3 እና 4ን ያሳየኛል። ይሄ የሆነበት ምክንያት እኩል ይሆናልን ስለጨመርኩኝ ነው። በተመሳሳይ መንገድ ያንሳል ወይም እኩል ይሆናል ከ2 ካልኩኝ 2 እና 1ን ለ2 እና ለ1 መጽሐፍ የምንዋሳቸው መጽሐፍት መመልከት እንችላለን። እስካሁን ድረስ ያደረኩትን ያልተረዳችሁ ካላችሁ ከዚህ በፊት የነበሩትን ትምህርቶች መልሳችሁ በመመልከት መከለስ ትችላላችሁ። ዛሬ የምናተኩረው እነዚህ ምልክቶች ላይ ነው። ይበልጣል እኩል ይሆናል ያንሳል እኩል ይሆናል ነው። አጻጻፋቸውም እንደዚህ ነው። where ካልን በኋላ የረድፉን ስም ጽፈን ከዛ በኋላ የቁጥሩን አይነት እናስገባለን። በዚህ ጊዜ 2 ነው። ከዛ በኋላ ምልክቱን እናስገባለን። ወደ ኤንድ ኦር ስናልፍ አጻጻፉ እንደዚህ ነው። ሁኔታውን እናስገባለን። መጀመሪያ ሁኔታ ማለት እውነት ወይም ሐሰት ሊሆን የሚችል ነገር ነው። ማስገባት እንችላለን። ገደብ የለውም። የምንፈልገውን ሁኔታዎች ያክል ማስገባት እንችላለን። በዚህ ጊዜ 2 ብቻ አስገብቻለሁኝ። በመካከላቸው ኤንድ እና ኦር እያለን እንለያቸዋለን።
እዚህ ጋር የምንዋሰው መጽሐፍ ከ2 ሳምንት በላይ የሆነና እና ገጻቸው ከ300 በላይ የሆኑትን መጽሐፍት የምንመርጥበት መንገድ ነው። በዚህ ጊዜ ካውንት ስላልኩኝ ስንት መጽሐፍት እንደሆኑ ነው የሚነግረኝ። 15 መጽሐፍ አለኝ ከ2 ሳምንት በላይና 300 ገጽ በላይ ያላቸው። መጽሐፍቱን ማየት ከፈለኩኝ ካውንት የምትለውን አጥፍቼ መመልከት እችላለሁኝ። እነዚህና 15 መጽሐፍት 3 እና 4 ናቸው። ገጻቸው በሙሉ ከ500 በላይ ነው። እዚህ ጋር ለ2 ሳምንት መዋስ የማንችላቸውንና 300 ገጽ በላይ ያላቸውን መጽሐፍት ነው የሚያሳየን። ይሄ እኩል አይደለም ማለት 2 ሳምንት ያልሆነውን ማለት እንደሆነ ተነጋግረናል። 23 ናቸው ብሎኛል። ስንመርጣቸው ከሁለት ውጪ የሆኑትን 3፣ 1 እና 4 የሆኑትን ያሳየኛል። ለዚህ ያክል ሳምንት ነው የምንዋሳቸው። በሙሉ ደግሞ ከ300 በላይ ያላቸውን መጽሐፍት እዚህ ዘርዝሮልናል። የታሪክ መጽሐፍት ያልሆኑትን ማየት ከፈለኩ እና ኤንድ ስላለ የልብ ወለድ መጽሐፍት ያልሆኑትን ማየት ከፈለኩኝ ኤንድ ብዬ እንደዚህ ጠይቃለሁኝ። በሙሉ የሚያሳየን የታሪክና የልብ ወለድ ያልሆኑትን ነው። ምድባቸውን እዚህ ጋር ብንመለከት ይህንን አጻጻፍ ባለፈው ትምህርት ተመልክተናል። እንደዚህ አድርጌ መጻፍ ካልፈለኩኝ ኖት ኢን ብዬ መጻፍ እችላለሁኝ። ሁሉንም ምድቦች መርጦ የታሪክና የልብ ወለድ ያልሆኑትን ይዘረዝርልናል። ስለዚህ በእንደዚህ አይነት መንገድ ወይም በእንደዚህ አይነት መንገድ መጠቀም እንችላለን። የምንፈልገውን ለራሳችን ግልጽ የሆነውን ወይም ስንጽፍ ግልጽ የሆነውን መጠቀም እንችላለን። ወደ ኦር እንመጣለን። ኦር ማለት ከሁለት አንዱ የሆነውን የምንመርጥበት ነው። በዚህ ጊዜ ምድቡ የሆረር የሆነውን ወይም ደግሞ ምድቡ የዲቴክቲቭ የሆነውን መጽሐፍት ያሳየናል። የሆረር ወይም የዲቴክቲቭ የሆኑት መጽሐፍት እነዚህ ናቸው። ከዛ ውጪ መጽሐፍት አያሳየንም። ምክንያቱም የጠየቅነው ይህንን ወይም ይህንን ብለን የነገርነው። ኤንድ ብል እዚህ ጋር አይሰራም። የማይሰራበት ምክንያት ምንድነው? ሆረርም ዲቴክቲቭም የሆነ መጽሐፍ አምጣልኝ እያልኩት ነው። አንድ መጽሐፍ ወይም ሆረር ነው ወይም ዲቴክቲቭ ነው ወይም ሌላ አይነት ምድብ ነው ያለው እንጂ ሁለቱንም አይነት ምድብ ሊሆን አይችልም። እዚህ ጋር እየጠየቅን ያለው ገጻቸው ከ100 በታች የሆኑትን ወይም ደግሞ ገጻቸው ከ900 በላይ ሆኖ ለ4 ሳምንት መዋስ የምንችላቸውን እያለን ነው። ይህ ማለት አንድ ሰው ቶሎ ሊያነብ የሚችለውን መጽሐፍ ብዙ ገጽ ያለው ሆኖ ለረጅም ጊዜ ተውሶ ቤቱን ማቆየት የሚችለውን መጽሐፍ የሚያይበት መንገድ ነው። 9 መጽሐፍት አሉ ይለናል ካውንት ስላልን ነው። እነዚህ መጽሐፍት በሙሉ ገጻቸው ከ100 በታች ወይም ደግሞ ከ900 በላይ ሆኖ ለ4 ሳምንት የምንዋሳቸው ናቸው። ይሄ ሌላኛው አጻጻፍ ነው። እንደዚህ አድርጌ መጻፍ እችላለሁ። እኩል አይደለም ማለት ነው። ወይም ደግሞ እንደዚህ መጻፍ ካልፈለኩኝ ኖት በየዚህ ጋር ጽፋለሁኝ። ስለዚህ እንደዚህ አድርጌ ለምሳሌ እንደዚህ ካደረኩኝ ካቴጎሪ ፐርሰናል ያልሆነው ማለት ነው። ኖት ካልኩኝም እቺኛዋን አጥፍቼ ኖት ካቴጎሪ = ፐርሰናል ካልኩኝ ተመሳሳይ ትርጉም ነው ያለው። አጻጻፉ ግን ይለያያል። ይሄ ሌላ አይነት አጻጻፍ ነው። በውጤቱ ላይ ለውጥ የለውም። ግን ሌላ አይነት አጻጻፍ እንደ ምሳሌ ማየት የምንችለውና መጠቀም የምንችለው አጻጻፍ ነው። ሌላው ነገር ኤንድ እና ኦርን መቀላቀል እንችላለን። ይሄኛውን ምሳሌ ብንመለከት የህፃናት የሆነውን ወይም ደግሞ ሆረር ሆኖ ከ100 በታች ገጽ ያለውን የምንጠይቅበት ነው። ይሄ ሰው ምናልባት የህፃናት መጽሐፍ ወይም ደግሞ ሆረር ከሆነ ብዙ ገጽ የሌለውን መጽሐፍ ማንበብ የፈለገ ሰው ነው። ቅንፉን ያደረኩበት ምክንያት በዚህ ጊዜ ግልጽ ሆኖ እንዲታይ
ስለሚጠቅም ነው። ስለዚህ ሰው ከቅንፉ ጀምሮ ማንበብ አለበት። ሆረር ሆኖ ከ100 ገጽ በታች ያለው ወይም ደግሞ የህፃናት የሆነውን መጽሐፍ ሰሌክት ያደርጋል። እዚህ ጋር እንመለከታለን። የህፃናት ነው ወይም ሆረር የሆኑትን ብንመለከት ገጻቸው ከ100 በታች ነው። እንደዚህ አድርገን መቀላቀል እንችላለን። እዚህ ጋር ገጻቸው ከ100 በታች ያለውንና ለአንድ ሳምንት መዋስ የምንችላቸውን ምናይበት ነው። 3 አለን። ገጻቸው ከ500 በላይና ለ4 ሳምንት መዋስ የምንችላቸው ናቸው። 7 መጽሐፍት አሉ ቤተ መጽሐፍት ውስጥ። እነዚህ ሁለቱን ብንቀላቀላቸው ያየናቸውን ውጤቱን እንመልከት። 10 መጽሐፍት አሉ እነዚህ ሁለቱን የሚያሟሉ። የመጀመሪያዎቹን እንመልከት እንደገና። የመጀመሪያው 3 መጽሐፍት አለ ይለኛል። ይሄኛው ነው። ገጽ 2 ላይ በሄድ የዚህኛው ነው 7 መጽሐፍት አለ ይለኛል። ኦርን ተጠቅሜ ቀላቀልኳቸው። ይሄኛውን ሁኔታ እዚህ እናየዋለን። ሁኔታ ማለት እውነት ወይም ሐሰት ሊሆን የሚችል ነገር ነው። የዚህኛውንም ሁኔታ እዚህ እናየዋለን። በኦር ቀላቀልኳቸው። ስለዚህ የመጀመሪያው 3 መጽሐፍትን ያለው የሚቀጥለው 7 መጽሐፍት አለው ይሄኛው። አሁን ራንስ አደርግ 10 መጽሐፍት አለ ይለኛል። ምክንያቱም ሁለቱን ቀላቅሎ ወይም ይሄኛውን ስለሚሰጠኝ በአጠቃላይ 10 መጽሐፍት እንዳሉ ይነግረኛል። ሌላ ነገር ማየት የምንችለው ምንድነው? ሊሚትን ለምሳሌ ቀላቅለን መጠቀም እንችላለን። ሊሚትን ብቻ አይደለም፣ ባለፈው ጊዜ ተመልከናቸውን ቁልፍ ቃላት በሙሉ እንደዚህ የቀላቀለ ማየት እንችላለን። ለዚህ ነው ሊሚትን ያስገባሁት እንደ ምሳሌ። እዚህ ጋር የህፃናት መጽሐፍት የሆነውን ወይም ሆረር ሆኖ ከ100 በታች ያለውን ነው የምመርጠው። ቅድም እንደመረጥኩኝ ግን 3 ብቻ ነው እንዲያሳየኝ የፈለኩት። በዚህ ጊዜ ራን ስለው 3ቱን ብቻ ያሳየኝ። ሊሚትን ባጠፋ በአጠቃላይ ብዙ መጽሐፍትን ያለው ስንት መጽሐፍት እንደሆነ ቆጥሬ ማየት ይችላለሁኝ። 10 መጽሐፍት አለ ግን 3ቱን ብቻ ያሳየኛል ሊሚት ስል። ስለዚህ ጓደኞቼ የዛሬውን ትምህርት ጨርሰናል። የተመለከትነው ስለ ኤንድ ስለ ኦር ተመልክተናል። ይበልጣል ወይም እኩል ይሆናል፣ ያንሳል ወይም እኩል ይሆናል፣ እንዲሁም የቅንፍ አጠቃቀምን ተመልክተናል። ኤንድ እና ኦርን ቀላቅለን እንደምንጠቀም እንዲሁም ከሌላ ቁልፍ ቃላት ከዚህ በፊት ከተመለከትናቸው ቁልፍ ቃላትም ጋር መጠቀም እንደምንችልም ተምረናል። ስለዚህ ጓደኞቼ ተለማመዱ የዛሬውን ትምህርት። ከዚህ በፊት የነበሩትንም ትምህርቶች ተለማመዱ። እስካሁን የተማርናቸው ብዙ ነገር ሊያስሩን የሚችሉ ብዙ ዕውቀቶችን አግኝተናል። በሚቀጥለው ጊዜ እስከምንገናኝ ድረስ ሰላም ሁኑ።